ተጠራችኋል የተወደዳችሁ ተመልካቾቻችን የልጆች መስሐቃልን መለከት ነው በወይዘሮ ሰላም ግርማ ቤት ተገኝተናል ሁለት ልጆቿን ወደ ትምርት ቤት ትልካለች እኛም ማልደን ተገኝተናል በቤቷ የአራት ሰዓት እንዲሁም የስድስት ሰዓት መታስላቸውን ምግብ አብረን መለከታለን መልካም ቆይታ ይሁንላችሁ ለልጆቼ አሁን ለአራት ሰዓቱ ያሰብኩት ካፕኬክ ነገር ናት እንትን ነው የምትሰራው ትንሽ ካፕኬክ ነገር ናት ለምሳቸው ደግሞ ፓስታ በአትክልት ነው ያሰብኩት ስለዚህ ሁልጊዜ የሚወዱትና ቆንጆ ነገር ነው መጀመሪያ አትክልቱን እናዘጋጅና ለፓስታ አውራዲ ውሃ ጥጃለሁኝ ቀጥለን ደግሞ ወደ ካፕኬኳ እንሄዳለን ፎሶሊያ ነው አትክልት ነው አውራዲ ብዙ ጊዜ አትክልት ቢበሉ ይመረጣል ስለዚህ ለጤንነታቸውን በጣም ጥሩ ነው ይመረጣልም ስለዚህ ፎሶሊያ ካሮትና ብሮኮሊ አርጌ አትክልቱን ሰራላችኋለሁ ማለት ነው ለአራት ሰዓቱ ቀለል ያለ ነገር እመርጣለሁ ያ ማለት ምን ማለት ነው እንዳልኩሽ አሁን እንደ ካፕኬክ ነገር እንደ ብስኩቶች እንደ ኩኪሶች ነገር ዳቦ በማር ዳቦ በእንቁላል የመሳሰሉትን ነገር ለአራት ሰዓቱ ምሳ ሰዓት ደግሞ በደንብ እንዲበሉ አትክልቶችን እንዲ ፓስታ በአትክልት መኮሮኒዎች ሩዞች አስራላቸዋለሁ ያው እንዳበሳሰላቸው ቅደም ተከተል ነው የምናስገባው ሽንኩርት ነው የምንጨምረው ሁልጊዜም በልጆች ምግብ ላይ እንዲሁም ደግሞ በአዋቂ ምግብ ላይ ነጭ ሽንኩርት እንጠቀማለን አሁን ቢያባሮ ሽንኩርት የሚያስገባው ግን እንትን ነጭ ሽንኩርት ሁልጊዜ መኖር አለበት በልጆች ምግብ ላይ ነጭ ሽንኩርት ቢሆን ይመረጣል ለጤንነታቸውም ጥሩ ስለሆነ ባለው ለጉንፋን ለተለያየ ትምህርት ቤት ውስጥ ለሚገኙ ወረርሽኞች ያው በሽታ ተከላካይ እንደሆነ እናውቃለን ስለዚህም ነጭ ሽንኩርት አስለምዷቸው ጫውን ጨምርና በመጨረሻ እንደምታየው በጣም ቆንጆ ሆኖ ደርሷል ፓስታችንም ዝግጁ ነው አሁን እናጥለውና በቀዝቃዛ ውሃ ከዛ እንቀላቅለዋለን እኔ በሳምንት አንድ ጊዜ ነው የምጠቀመው ምክንያቱም አንደኛ ጣፋጭነት አለው ሁለተኛ ነገር ደግሞ ያ የኑሯችንም ሁኔታ ኤቭሪዴይ እንድናደርግላቸው አያረገንም እና ቀለል ያለች ቤት ውስጥ ማናችንም መስራት ምንችለውን ነገር ነው ማሳያችሁ ወተት እንትንላለን ወተት እኔ መለኪያ በዚህኛው ነው መለካ በውሃ ብርጭቆ አንድ እናርግና ሲያንሰ ምናምን እናየዋለን እያየነው እንጨምራለን እዚህ ጋር ሶስት እንቁላል አዘጋጅቻለሁ ከለር እንዲኖረውና ልጆች እንዲወዱት ምንም አይነት እንትን የሌለበት ኦሬዲ ከለር ብቻ ነው ሊቀይርላቸው የሚችለው ከለሩን ብቻ ነው የቢጫነት እንትን እንዲኖረው ማለት ነው ደስ ብሏቸው እንትን እንዲሉ ማለት ነው እንጂ የራሱም ትክክለኛ ናቹራል የሆነው እንትኑ ከለሩ የዱቄቱና የእንቁላሉ ውህድ በጣም አሪፍ ነው ስኳር ከዛ በእንቁላል መምቻ ስሙዝሊ ቶሎ በጣም እንዲዋሃድልን ቶሎ በእንቁላል መምቻ በእጃችን ምናምን ባንጠቀም ይመረጣል ባንነካው ቤኪንግ ፓውደር በደንብ ፍትት እንዲልልን ዘይት እንቀባዋለን ሳናበዛ ይህ ባየ ነገራችን ላይ ከአራት ሰዓቱ ምግብ ባሻገር ለእንትንም ይሆናል ለመቅሰስም ይሆናል ልጆች ከትምህርት ቤት ሲመጡ ጠዋት ያሰርኩልን ምክንያቱም ስለሚወዱት ይበሉታል በዘይቱ ብቻ ካረግነው ሊይዝብን ስለሚችል እንደዚህ ትንሽ ትንሽ ዱቄት ትንሽ ቤኪንግ ስላለው ፕሮግራም አለ ያው ግርግዳ ላይ ጽፈናል
መጀመሪያ አመቱ ገና ሲጀምር ቁርስና ምሳ ይዘው መሄድ እንዳለባቸው አወኩኝ ጊዜ ከዛን ጊዜ ጀምሮ ቁጭ ብለን ጽፈን ሰኞ ምን ይሁን ማክሰኞ ቁርሳችሁ ምሳችሁ ተብሎ ቁጭ ብለን ከነሱ ጋር በመመካከር አውጥተናል።